የቤስ ቴሌቪዥን ነው የቤተሰብ ጨዋታ ነው በቤስ ቴሌቪዥን ብቻ ሁላችሁም ተመጣጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው ከፍ ያለ 4 wheel drive ማንንም ያልነዳው 00 እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ መሄድ ይችላል ስለዚህ ቤት አለው ትልቁ ሽልማት ቤት ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ አዲስ አበባ ውስጥ ኳንደና መጣችሁ ወንድሞች አቼን ነው እሺ አስተዋውቀኝ እስቲ ቤተሰቦች እነማን ናቸው ቴድሮስ ይባላል መከላከያ ስፖርት ሰለሞን መብራት ኃይል ነቢያት ፋሲል ጎንደር መከላከያና መብራት ኃይል የትም ስለሚሆኑ የትም ስላሉ ይመችናል እኔ መከላከያ ወዳለሁ ወይስ አቼን ነው የመታወቂያ ስም ማን ነው አቼን ይርነቃቸው አሸናፊ በምንድን ነው የወጣው አቼን ነው የሚለው አቼን ነው የሚለው ስም የወጣው ያው አዲስ አበባ ስቴዲየም በማስጨፍርበት ጭፈራ ነው አቼን ነው የሚባል ጭፈራ አለ ያው እንዳለ ከሙሉ ስፖርት ቤተሰቡ ጋር ከደጋፊው ጋር መጨፈረው በዚያ የተነሳ እንደ ኒክኔም አቼን ነው ተብሎ ስቴዲየም ውስጥ አሁን ይርነቃቸው የሚለውን ስሜን ማንንም አያውቀው እንዲ ሚዲያ ላይ ነው የሚያውቀው ሰው ይርነቃቸው ያባቴ ያወጣል ስም አባቴ እናቴ ወድ ውስጥ ይላል እሺ ሳልወለድ ነው ስም ይወጣል በእውነት ምንድነው ምክንያቱ አዶን ነው አባቴ ያው ማለት ገና በልጅነቴ እናቴ ወድ ውስጥ እንዳለሁኝ ይርነቃቸው ነው የሚሆነው አዎ ይሄ ልጅ ይርነቃቸው ነው መሆን ያለበት አላት እና ከተወለድኩኝ በኋላ ደግሞ ስሙና የኔ ያፈጣጠርንተን ለቤተሰብም ለዘመድ አዝማድም ለሁሉም አስገረመ ይርነቃቸው እናት በድብቅ በራሳቸው ስም አይጠሩህም እናቴ ይርነቃቸው ነው የምትለኝ እሷ ይርነቃቸው አባቴ ይርነቃቸው ብለዋል ታምሩ ብለዋል ጭፈራው ያቼን ነው የሚለው ጭፈራ እንዴት ነው አስሬ እሱን በልኝ እስቲ አቼኑ አራቼኑ አቼኑ አቼን አቼኑ አቼን ነጥዬ አቼዬ አቼኑ አቼዬ ነጥዬ የቤተሰብ ጨዋታዬ ይጀምር ነው እዚህ ጋዬ ነጥዬ አቼን ነው የሚለው ነገር ነው የተናገረው ካቼቶ የተወሰደ አቼ ምን ያህል ጊዜ የሆነ ጎርጊስን ስትደግፍ 31 አመት በአንድ ቦታ 31 አመት 25ቱን አመት ካታንጋ ላይ ወደ 6 አመት አሁን ናዳ ነው የሚጨፍሩበት ሚስማር ተራ ላይ በአጠቃላይ 31 አመት ምን ያህል ዋንጫ ሳይነሱ አይተሃል ከ31 አመት ውስጥ በደንብ ራሴ እየተሸከምኩኝ 14 ዋንጫ 14 ሻምፒዮን ያምስራ ሳንጃው 14 ዋንጫ ዋው ስለዚህ በጣም ትልቅ ጠረጴዛ አለው ማለት ነው ጎርጊስ ዋንጫችንማ ከ60 በላይ ነው ግን እኔ ራሴ የተሸከምኩትን 14 ዋንጫ ይነገርኩ ስለዚህ ራሱን የቻለ ቅርንጫፍ አለው ዋንጫ ክፍል ዋንጫ ክፍል አለ ራሱ አሱን ይወለውላል ስለ የዘረም ይወለውላል እና አንዱ ዋንጫ ለአንዱ ዋንጫ ታሪክ የሚነግረውም አለ ከበፊት የፕሪሚየር ሊግ ዋንጫ ካቴርነካቸው ተሰማ ጊዜ ጀምሮ የነበረ ዋንጫ ስለሆነ ዋንጫው ለዋንጫው ታሪክ እየነገረ ነው የሚመጣው እስካሁን ያለው ዋንጫ ላይ ያለ በልክ እንዳለም ዋንጫ 3 ስትወስድ ማስቀረት ነው ይባል የለም አረ ነፍ ጊዜ ወስደን አስቀርተናል አሁን ራሱ በቅርብ 4 ጊዜ ወሰደንና አስቀርተናል 4 ጊዜ ፕሪሚየር መደዳውን 4 ጊዜ በተወስዳለ 4 ጊዜ በዚህ በመውሰድ አልተቻለ 4 ጊዜ በማትረሳው ምንድነው ገጠመኝ በብቻ እግር ኳስ አይተጣቃለ ስቴዲየም ውስጥ ብቻዬን ምግብ መብላትም አልወድም ኳስ ማየትም አልወድም ደሞ አይቼም ማላቅም ብቻዬን ምንም ነገር አይቻላቅም ብቻዬን አይታጣጣ ብቻዬን አልወድም ጎበስ ብቻ ምን ነገር አትወድ ለዚህ ነው ገንዘብ ማትይዘው
በየስታዲየም ውስጥ ገጠመኝ አለ ስታዲየም ውስጥ 1995 የኢትዮጵያ ፕሪሚየር ሊግ የኔ ጣፋጩ ዋንጫ ምለው ነው ዋንጫው ሁለት ቦታ ነው የተዘጋጀው አርባ ምንጭም የመብላት እድል አለው ጊዮርጊስም የመብላት እድል አለው ሁለቱ ስታዲየም ላይ በኩል ሰዓት ኳሱ እየተካሄደ ነው እኛ ደግሞ ከተቀናቃኛችን ከኢትዮጵያ ቡና ጋር ነው እየተጫወትን ያለ ነው አዲስ አበባ ስታዲየም ኦሬዲ ጭቃ ነው ዝናብ አለ እየዘነበ ነው ሰዓቱ ሊያልቅ ባቻ ውጤት ካለቀ አርባ ምንጭ እዛ እየተጨፈረ ነው ዋንጫ በቃ በልተናል ብለው ማለት ነው ኦሬዲ ኳሱ ሊያልቅ 33 ሰከንድ ነው የቀረው እሺ ከዛ ያ 33 ሰከንድ ሲቀረው ዳይት መብራቱ በትራክ ላይ ህዝቡ ሰላም ብላ መታማኝነት ያረጋችሁን ኳስ ኤሪክ ሙራንዳ ለሚታናን ከነበረኛው ቀላቅሎ ከተተውና ያን ዋንጫ ጊዮርጊስ 1995 ከዛ እዛ ዋንጫ ላይ ማለት ነው ያስጨፈርኩኝ ነው መሃል ላይ ሆኜ እና ያን ስሜት አላቆም ተነስቼ ያስጨፈርኩኝ የካታንጋ ወንበሩ የለም እንትኑ አንሸራተኝ ነው ወደኩኝ ላስጨፍር ስነሳ ማለት በስሜት ያው እንዴ ተገፈታተረ ወደኩ ሶድቅ መሬቱ ተቀብሎኛል ድንጋዩ ማለት ነው እና እኔ ዛፌን ተሰርቻለሁ ሰው በደስታ ምቢ ወደኩና መስላቸው እንዳለ ተረባርበው ላይ አፍነውኛል ከዛ አንድ ልጅ ነው አወዳደቄን ስላያራ ልጁ እንዳቀል ከማልነት ቆጥቶኝ ወደ ህክምና ቦታ ከዛ በኋላ ስነቅቼ ስመጣ ነው ዋንጫው ነው ያየሁት እንትንም የአሁን ስንት ዋንጫ ወስዳሉ 14 ዋንጫ እኔ የተሸከምኩት 14 ዋንጫ ቤት አድሮ ያቃል ዋንጫው በዋንጫው ቤት ላሳድር ነበር ግን ይሰረቃል ብሎ እየፈሩኝ ማሳደር አለ አንድ ቀን ማሳደር አለ ማሳደር ፌደራል ፖሊስ ከሚጠብቅልኝ ከሆነ አሳድራለሁ ይሰረቃል እንጃ እቴ ምን ያህል ኪሎ ነው ዋንጫው ትልቅ ነው ለምን ዋንጫው ደግሞ ያው አመቱ ሙሉ የለፋበት በየክልሉ ሜዳ ሄደ ብዙ መስዋዕትነት የከፈልክበት ስለሆነ ዋንጫነቱን ሳይሆን እንትኑ ትልቅ ነው የደም ዋጋ አለው ዋንጫው አሁን ለምዶባቸው እኮ ዋንጫው ሲሰራሱ ጎርጊስ ተብሎ ነው የሚጻፍበት አሉ ይሉት ምን ያርጉ ብለን ተፎካካሪ ጠፋ ሌላ ሲመጣ በድሮ ግንትን ይዞ መፋቂያ ደግሞ እንደዚህ አቺ አሁን የስፖርታዊ ጨዋነቱ በስታዲየም ዙሪያ በኳሱ ዙሪያ ነው በብዛት በኳሱ ዙሪያ ነው ያለን ስፖርት እሱ ነው በብዛት ሩጫው ውጭ ሀገር ነው የሚካሄደው የታላቁ ሩጫ ካልሆነ በስተቀር ሌላ ስፖርት የለንም የምንጣላበት በዚች ነው እቺ ውጭ የምትለው ነገር እንዳጠፋ ምንድነው የሚደረገው በሌሎች ስፖርቶችስ ላይ መደረግ የለበትም ወይ ክለቦች ድጋፍ ማድረግ የለባቸው የሚለውን ንገረኝ እስቲ ማለት አሁን የኛ የኢትዮጵያ ስፖርት እንደ ሌሎች ሀገሮች አድጎ ለማየት ከፈለግን አሁን እዚህ ጋር ጓደኞቼ ሁሉም ተናግረውታል እኛ ባገኘነው የሚዲያ አጋጣሚ ሁሉም ቦታ ላይ እነዚህ ነገሮች ከማንጸባረቅ ወደ ኋላ አንልም አሁን የምታየው ልጆች የኡነትም ነው ማለት አዳነ ቃላብ እዚህ ጋር የምታየን ማለት ነው ወለዋሎ አዲስ የመጡ ናቸው መከላከያ መብራቴል ሰለሞንና ቋለው ነቢያትን ፋሲል እሱንም አቋለውና ጀስተኛ ያለን ሪሌሽን ልከኛ እንዳለን አይነት ሪሌሽን ሙሉ የኢትዮጵያ ስፖርት ተመልካች እንደዚህ አይነት ሪሌሽን ቢኖርን ኢትዮጵያ ለዓለም ዋንጫ ሁሉ ታልፋለች መጀመሪያ መሆን ያለበት ሁላችንም የስፖርት ቤተሰብም ሆነ ክለቦች ሆኑ ፌዴሬሽኑ ሆነ ዳኞች ሆኑ እዛ ጋር ያለው የጸጥታ አካል ፕሮፌሽናል መሆን አለበት መጀመሪያ መሰራት ያለበት ፕሮፌሽናሊዝም ላይ ነው ሁላችንም ፕሮፌሽናል ከሆነን እኮ ለጸብ እንርቃለን ውጤት ለማምጣት በመንፈልግበት ሰዓት ላይ ኢትዮጵያ የምትባል ሀገር አለች ኢትዮጵያ ቅድም ብለታል ኢትዮጵያ ደግሞ የምትፈልገው አንድ ነገር አለ በአለም ዙሪያ ስሟን ልክ እንደ ሩጫው የሚያስጠራ አንድ ጀግና ብሔራዊ ቡድን ያስፈልጋታል ስለዚህ ያን ብሔራዊ ቡድን እንዲኖረን ከተፈለገ ሁላችንም ፕሮፌሽናሊዝም መከተል አለብን የወቅታዊ ውጤቶችን አይደለም መናፈቅ ያለብን ስታዲየም ውስጥ አሁን እናቶች ሴቶች ህፃናት እየመጡ ያሉበት ሰዓት ነው ወደ ስታዲየም በፊት እኮ ሴቶች ስታዲየም መግባት ማለት አንቺ ወንዲላ ምናምን እየተባለ ሁሉ ሴቶች እህቶቻችን የሚሳቀቁበት ሰዓት ነበር በፊት አሁን ግን ሴቶች እህቶቻችን ከመጫወትም አልፎ ስታዲየም ገብተው ፋንስም ከመሆን አልፎ ቤተሰብ እስከመሆን እዛ ደግሞ በጓደኝነት
ብዙ ማህበራዊ ህይወትን እስከ መመስረት እስከ ትዳር ደረጃ ድረስ እየደረሰ ያለበት ይሄን ፉትቦል በትናንሽ ጥቃቅን ነገሮች ምናጠፈው ከሆነ የታሪክ ተወቃሽ ነው የምንሆነው ተጠያቂ ነው አሁን ያለው ሴቶች ያልከው በጣም ትክክል ሴቶችና ህፃናት የደገፉት አይወድቅ ሴቶች ህፃናትና እናቶች መኖር አለባቸው ስቴዲየም ውስጥ ውበቶቻችን ናቸው እኛ ያለ እነሱ ምንም ዋጋ የለም ህፃናቶችም ሴቶችም አቺ በጣም አሪፍ ነው የስቴዲየም ገጠመኝ ንገረኝ እስቲ የስቴዲየም ገጠመኝ ያው ቀደም የነገርኩ ነው አንደኛው ማለት በዚህ በአዲስ አበባ ስቴዲየም ብቻ ሳይሆን ከክፍለ ወደ ክፍለ ሀገር ምንም ቱር ያደርጋሉ አይደል ያ በክልል ሜዳዎች አንድ የገጠመኝ ነገር አለ ያው ጓደኞቼም ያቁታልና ሳሚ የሚባል የፒያንሳ ልጅ አለ ሳሚ ባጃጅ ሹፌር ነውና በክራንች ነው የሚሄደው ከዛ የሆነ ቦታ ላይ አዋሳ አካባቢ ላይ እንደዚህ ኢንጆይ እየተደረገ እና ሳሚ አቼኖ መስያቸው በየቤቱ ሲጋብዙ ነበር አለ እና በክራንች ነው የሚሄደው ከዛ ሳሚ እጅና እግር አይለዩም እንዴ በጣም ብዙ ሰው መሆን ይጓጓል ሌላ ሰው መሆን በጣም ነው ይጓጓው ለዛ እኮ እና ሳሚ አቼኖ ለመሆን ይጓጓበት መንገድ ተመችቶኛል ብዙ ሰው ይጓጓል እሺ 25 ሰከንድ አለ አቺም የሚደርቅ ነገር ጥቀስ ኩበት ሰዎች ምን ሊያጨሱ ይችላሉ ሲጋራ ከጎተተ ሊበጠስ የሚችል ነገር ጥቀስ ላስቲክ ስር ያለው ነገር ጥቀስ ካሮት የሚደርቅ ነገር ጥቀስ ኩበት ሰዎች ምን ሊያጨሱ ይችላሉ ሲጋራ ከተጎተተ ሊበጠስ የሚችል ነገር ጥቀስ ላስቲክ ስር ያለው ነገር ጥቀስ ካሮት እሺ አቶ ቴድሮስ አቺ አግብታላ ስንት ልጆች አሏችሁ እኔ አንድ ልጅ አለኝ አሁን ደግሞ መንገድ ላይ አንድ ልጅ አለኝ ትልቁ ስንት አመቱ 5 አመቱ ያብስራ ይርነቃቸው ይባላል ያብስራ ይርነቃቸው አሸናፊ ይባላል አሁን 5 አመቱን ሰኞ ዕለት ነው የሚያከብረው አንተ ይርነቃቸው አሸናፊ ሰጣጣ ልጁ ሊያስጠራ ነው አንተን ልጄንም እናት ወድ ውስጥ እያለ ነው ስም ያወጣውለት ወንድ መሆኑን ሳታውቅ ባይሆንስ ወንድ ባይሆንስ ነው በጸሎት ይርነቃቸው አሸናፊ ይባላል አማራጭ ዘነ እሺ አቶ ቴድሮስ የመከላከያ እሺ ድምጽን ከፋር ባታወሩም ፈራቸዋለሁ ስለዚህ ከፋር ያ እናንተ ባትኖሩ የት እኔ በጣም ነው ወዳችሁ እሺ ምን ያህል አመት ሆነ መከላከያ ሲደገፍ 30 አመት ሆኖኛል 30 አመት መከላከያ ከታች ዲቪዥን የመጣው ወይስ እንደው መከላከያ ስለሆነ ከላይ ያው መከላከያ ታች ንጨሱ አረኑ እንዴ ያው መከላከያ አመሰራረቱ 1936 ዓመተ ምህረት ነው 1936 ዓመተ ምህረት በንጉሱ አካባቢ ማለት ወልዋሎ በ1940 ነው የተመሰረተው መቻል ተብሎ ነበር የተመሰረተው ያው ከዛ በኋላ ከለውጡ በኋላ ምድር ጦር ተባለ ያው ይናዳል ገደሉና ያው ኦፈን በእኛታ የምድር ጦር ያጨፋፈር ስርዓት ነበር ይናዳል ከተባለ እየተመራ ነው ማለት ነው ኦፈን ከተባለ ደግሞ ያው እየመራ ነው ታውሳቸዋል እነዚህ ዜማዎች እስቲ ይባላችሁ አማሪሳሁ በእኛታ ጦሩ እየተባለ እሺ ሲመራ ነው ሲመራ ነው ሲሸነፍ ደግሞ ይናዳል ገደሉ ይባላል ይናዳል ገደሉ ጦሩ መጣ ሲሉ ይናዳል ገደሉ ያው እንደዛ ይባላል ያው አልተሸነፍንም አይነት ነው እንደዛ ነው አካሄዱ እና ያው ብዙዎች አሁን በስቴዲየም አካባቢ 5 ናቸው 6 ናቸው ይላሉ የኛ ደጋፊዎች ግን ያው ከ750 ሺህ በላይ ናቸው ራሱ ሰራዊቱ የኛ ደጋፊ ነው
ሌላ ደጋፊ ማህበር በግድም ቢሆን ያው በውድ ነው የሚሆነው ያው ያዋጣልናል ያው ስቴዲየም ቢመጡ ደግሞ ቦታም አይበቃም ስለማይበቃን ስራም ስለሚበዛባቸው ያው 750 ሺህ በላይ ደጋፊ ያላችሁ አሁን ያለው ስምንት ነው ትክክለኛው መጠሪያው አሁን ትክክለኛው መጠሪያው የኢፌድሪ መከላከያ ስፖርት ክለብ ይባላል ስፖርት ክለብ ምን አለ ከግርኳስ ያው ከግርኳስ ውጪ ያው እኛ አሉሉ አለን ጦር እንወረውራለን ሃንድቦል አለን አትሌቲክስ አለን ጦር አለን ሌላ ነገር አለን ዝላይ አለን እነዚህ ሁላ ነገሮች አሉ መረብ ኳስ አለን አትሌቲክስ አለን ነው በጣም ብዙ ነው በጣም ቱር ታረጋላችሁ ከበያው መከላከያ ማለት እንግዲህ ከተማ ውስጥ የምታየው ነገር አለ በየዳር ድንበሩ ስላለ እየሄዳችሁ ታገኛችኋላችሁ እነሱ እንሄዳለን አሁን እኛ ምንድነው ኳስ ባለበት ቦታ ሁላ እንሄዳለን ያው ሙሉን ባሄደም እነሱም ባሉበት ሲባል መሄድ አለባችሁ እነሱም ያው ስለሚኖሩ የትም ቦታ አለ ሲባል ኢንፎርም እናረጋቸዋለን ስራ ላይ ያልሆኑት ይመጡና ይደግፉናል በጣም መከላከያ ዋንጫ ሲበላ አስተዋውሳለህ አዎ ስንት ዓመት ምርት ስንት ዓመት ምርት የጥሎ ማለፉን ዋንጫ ሲበላ ፕሪሚየር ሊጉን ሳይሆን የአሁኑን ዓመት ብቻ ነው የዘለለን እንጂ ለተከታታይ 2 ዓመታት በልተናል የጥሎ ማለፉን ዋንጫ ማለት ነው ያው እንደውም የጥሎ ማለፉ ያው የአገሪቷን በአፍሪካ የክለቦች ውድድር ሁለተኛውን የሚወክለው የጥሎ ማለፉ ዋንጫ ስለሆነ ያው እኛ በብዛት በመሳተፍ በጥሎ ማለፉ ላይ አንደኛ ነን 13 ዋንጫ ማለት ጥሎ ማለፉ ማለት ነው ያው አትሌቲክሱን ጦሩን ምኑን ሳይጨምር ማለት ነው በእግር ኳሱ ብቻ ማለት ነው ያው ሄዲ ምንድነው ገጠመኝ በስቴዲየም ውስጥ በስቴዲየም ገጠመኝ አንዴ እንትን ሄደን አሰላ ሙገር ይጫወታልና ሁለት ነው እንሄድነው እዛ ስንሄድ እና ስቴዲየሙ ተራራ ነገር ነው ተራራው ተገምሶ በስቴፕ ነው የተሰራው እና እዛ ላይ ነው ሰው ተቀምጦ የሚያው የኛ ቦታ ደግሞ ምን ጊዜም የምድር ጦር ቦታ ከጎል ጀርባ ነው የሚጀምረው በሚስማር ተራ ጎል ጀርባ ነው የትም ቦታ ስንሄድ እዛ ነውና የምንቀመጠው እዛ ጋር ታለው እሱ ያው የምድር ጦር ቦታ ሲጀመርም እዛ ቦታ ላይ ስለነበረ ለስለላ እንዲያመጭ ምን አይም ከኋላ ከጎል ምን አለ ያው አመሰራራቱም እንደዛ ስለሆነ እና አመሰራራቶች የደጋፊው ማለት ነው ስለዚህ አሁን እዛ ሄደን አሰላ እኛ እየጨፈርን ሁለት ሆነን ባንዲራችን ይዘን እሺ ለካ መሬት ለመሬት ይችን የሚያካክል ዱላ በኋላ በኩል ክፍት ነበርና ይዘው ሲመጡ ማለት ነው ሰው ሲጮህ ነው የነገረን የደነገጥነው እንድንጋጤ መቼም ማለት ነው ያው መሳሪያ የለማ በእጃችን ባዶጃችን ስለሆነ ዛሬው አጣጣ አላመለጣችሁ አልተነካችሁ ሰው አላችሁ ሰላይ ነው የሚነግራችሁ እባብ 3 ከታች ይላቸዋል እሺ አግብታል ቴዲ አግብቻለሁ ስንት ልጆች አሉ 3 ልጅ አለኝ አንድ ወንድ ያው 2 ወንድ አንድ ሴት ማለት ነው ሴቷን ይዣት መጥቻለሁ ሳሮን ቴድሮስ ትባላለች የማን ደጋፊ ነው የምትሆነው ያው መከላከያ አንተ ምንድነው የምትሰራው የኔ ስራ ያው ከዚህ ውጪ የግቢ ማስዋብ አገልግሎት ሰራለሁ በአትክልት ማለት ነው አሁን ያለው ጣሊያን ኤምባሲ ነው ሌላም ተጨማሪ ስራ አለኝ ሲኩሪቲ ስራ እዛው ኦኬ ምንድነው የምትለው ከስፖርታዊ ጨዋነቱ አሁን በሱ ዙሪያ ነው በሁላችንም ያወራን ያለ ነው አቼኖም አዴም መብራቱም ቴዲም ዳይትም በስቴዲየም ገልጸውታል በስቴዲየሙ ዙሪያ ያለው አንደኛ ስቴዲየሙ ስናየው ማለት ነው ዙሪያውን ድንጋይ የበዛበት ለጸብ የሚያመች አየይ መከላከያ እይታ ግን ያው ስቴዲየሙም ታደሰ ይላሉ ሲሚንቶ ይለጠፋል ይፈነቀላል ያ መወራወሪያ ይሆናል አብዛኛውን ደግሞ ደጋፊ ጠጥቶ ነው የሚገባው ጸጥታ አስከባሪውም ደግሞ እዚህ ላይ ያልሰራው ስራ አለ አሁን ከታዘብነው ነገር አንፃር አንድ ጊዜ 2 ክለቦች ሲጫወቱ ያው የሚጫወተው
ጎርጊስ ካዳማ ነው የቡና ደጋፊዎች አሉ እዛ ጋር ይበሻሸቃሉ ያዳማ ደጋፊዎች ደግሞ ያው ተጠልለው እዛ ጋር ገብተዋል ነገሩን ለማድመቅ ማለት ነው እና የተወሰኑ የጎርጊስ ደጋፊዎችም ገብተው ነበርና ያው የጸጥታ አስከባሪ ምን ጊዜ መጀመሪያ ሳይጋጋል በፊት ነው ማብረድ ያለበት ከተጋጋለ በኋላ ያው ራሱንም እስከ መሳት የደረሳል የጸጥታ አስከባሪ ካቅም በላይ ሆኖ ማለት ነው ያው ያለው የጸጥታ አስከባሪው ስቴዲየሙ ራሱ ምቹ አይደለም ለዚህ ነገር እና የአጫዋቾቹ ዳኞቹ እኔ አሁን በህይወቴ ኳሳይ መስመር ዳኛ ሜዳ ውስጥ ገብቶ የሚዳኛ አይቻሉ ሜዳ ውስጥ ኳስ በእንቅስቃሴ ባለበት ጊዜ 25 ሜትር ማየት አቅቶት ገብቶ እውነቴን ነው 25 ሜትር ገባ ብሎ ነው እውነት ስለማይታየ ተጫዋቹን ከልብስን ይዞ ከኋላ እየተከተለ ያው መነጽር ማድረግ አይቻልም እቃ የሚፈልግ ነው የሚመስለው እና እነዚህ ስህተቶች ይመስሉኛል ያው ደጋፊውንም ለጸብ የሚያነሳሱት እዚህ ላይ በትኩረት ቢሰራ ጥሩ ነው ትክክል ስለዚህ አዴ እንዳለው የሜዳሊያም ስቴዲየም ሲሰራ ማለት ነው እዚህ አዲሱ ስቴዲየም ምቹ ነው ድንጋይ ማራቅ ስፖንጅ ምናምን ማረክ ስፖንጅ ማረክ ነገር በዙሪያው በግ ስለሚሸጥ በግ ሊወራወር ይችላል አይ ከልሉ ቦሌ ስለሆነ ኬክ ቢወረወር ቦሌም ስለሆነ ኬክ ቢወረወር ፍሩት አይጎዳ በፓፓያ ያው በነገራችን ላይ እኔ ሰፈሬ እዛው አካባቢም ስለሆነ እዛው ስቴዲየም እዚሁ ስቴዲየም አዲሱ የሚሰራበት አካባቢ ስለሆነ አሁን ግን ያው እሱ ሲሰራ የምንቸገረው በግ በቅርበት ነበር የምንገዛው አሁን አይኖር ስቴዲየሙ እያለቀ ነው ስለዚህ ቆንጆ ነው የተናገርከው ለምን ከጎል ኋላም እንደምትቀመጡ ገባኝ ያልተፈነቀለ ድጋ ያለበት ቦታ አየ እንዲና እንዲ ከተቀመጥ ተዘጋዋል ጠርዝ ላይ ነው የሚቀመጥ 25 ሰከንድ አለ ቴዲኝ የሚደርቅ ነገር ጥቀስ ዛፍ ሰዎች ምን ሊያጭሱ ይችላሉ እጣን ከተጎተተ ሊበጠስ የሚችል ነገር ጥቀስ ገመድ ስር ያለው ነገር ጥቀስ አቮካዶ ዛፍ እሺ የሚደርቅ ነገር ጥቀስ ዛፍ አትክልት ሰዎች ምን ሊያጨሱ ይችላሉ እጣን ያጨሳሉ ከተጎተተ ሊበጠስ የሚችል ነገር ጥቀስ ገመድ ወይም ስር ያለው ነገር ጥቀስ የአቮካዶ ዛፍ እንዴት ነው አላ የመብራት ኃይል ደጋፈነ የመብራት ኃይል አሁን ኤሌክትሪክ ሆነ ስሙ ኢትዮ ኤሌክትሪክ በፊት መብራት ነው የሚባለው መብራት ኃይል ነው የሚባለው ኤብኮ እየተባለ በተለያየ ጊዜ ይተያየ ያኔ መብራት ሳይኖር ኃይል እየተባለ ስሙ ይከብዳል አየ ኃይል ላይ ሌለው መብራት እየለቀቃችሁ መብራት ኃይል ቢሉን ስም መሐዘል ኤሌክትሪክ ነው የሚባለው እንደዚህ በርቶ መታየው በኤሌክትሪክ ነው ጄኔሬተር ነው አይሰማ ላሰማ ናኒ ተላሰማ ናፍታ መኪና ታዳ ናፍታ መኪና ሰምቻለሁ ጄኔሬተር ነው ግን የብር አጋጣሚ ጄኔሬተር ነው እና አንተ ማፈርክ ከቅድም ጠፋ ዲሽ አልካ ጠፋ አያስመጣው ነበር ችግር ደውለ ሞቅ አርጎ ይለቁና አንተ መብራት ኃይል ትሰራለ አትሰራ ስንት አመት ሆነ መብራት ኃይል ስትደግፍ ኦልሞስት 25 አመት በላይ ሆነኛል 25 አመት ዋንጫ ሲያነሱ አይታል በደንብ እነማን ይያሉ በእናፍ ወርቅ በእናንዋር ያሲን አንዋር ሲራጅ ዳንኤል ሻው ይባሉት ወርቃማው ቲም በተለይ 90 እና 93 የነበረው ቲም ኢቨን 85ቱንም አይቻለሁ በነክፍለ ቦልተና ጊዜ ዋንጫውን ነክቼ ሁሉ በደንብ አይነክተዋል ኪሎውን ለመናገር ፈሩ እንጂ ከ2 ኪሎ እስከ 3 ኪሎ ይመዝናል ከ2 እስከ 3 ኪሎ ይመዝናል ያው ነው ላክ ኦሪጂናል ይሆናል ያው ባናርሰናል ያው ስሉ እሺ ብላክ ቴሌቪዥን እያለን ይበሉት እሺ 25 አመት
25 ዓመት መብራትን ብቻ እየደገፍ መብራትን ብቻ ክለብና ሃይማኖት አይቀየርም በእኔ ፍልስፍና በአንተ ፍልስፍና ትክክል ኤሌክትሪክ የተባለው ምንድነው ልዩነቱ ምንድነው መብራትና ኤሌክትሪክ ልዩነቱ ያው እንትኖች ያ በየጊዜው ይቀያየራል ካምፓኒውን የሚያስተዳድረው አካል በተቀያየረ ጊዜ ይቀያየራል ለምሳሌ አሁን ለሁለት ተከፍሏል እሺ ኢትዮ ኤሌክትሪክ ኃይልና ኮርፖሬሽኑ ለሁለት ተከፍሎ ኢትዮ ኤሌክትሪክ ኃይል በሚል ያው እናንተ እግር ኳሱ ግን ከሁለቱም ነው የሚያገኘው ከሁለቱም ሰፖርት ይደረጋል ኢትዮ ኤሌክትሪክ ስፖርት ክለብ ምን አለ በስራችሁ ሌላ ስፖርት ሁሉም ኦልሞስት እኔ ብዙ ቴብል ቴኒስ ሁሉ አለ ሌሎቹ ጋር የሌለው እኛ ጋር ቴብል ቴኒስ አለ አትሌቲክስ ታች ደግሞ ከሲ ጀምሮ ተስፋ ቡድን ሁሉም አለ በሂደት ሩጫው ብዙ ነገሮች አሉት እኮ መሰበስቡትም ገንዘብ እኮ ብዙ እኮ በጣም መብራት እኮ እንከፍላለን ለአንድ አምፖል ስንት እንደምታስከፍሉ አታውቅም ብዙ ጥቅሙ ግን ከዛ በላይ ነው ማታ ምግብ ቤት ያባና በራው ምን ትጎርሳ አረኛ ቀን በልተን ነው እናት መቼ ይኖራል መብራት ቀን በልተን አልጋ ላይ ሆነ ነው የምትጠብቀው ልጅ ነው ምንድነው የስቴዲየም ውስጥ ምን አጋጥሞ ያውቃል እዚህ ከተማ ውስጥም ሌሎች ከተሞች ላይ ያው በቅርብ ጊዜ ያው መሄድ አልችልም የክፍለ ሀገር ላይ ብዙ አልሄድም በሰላም ምክንያት ስለማይሄድ በፊት ግን በጣም ነበር መሄደው በተለይ ሩቅ እና ጉናና ትራንስፈር ነበረው ጊዜ 2 ቀን 3 ቀን ነበር እንዳውኑ በሰላም ባስ ባንድ ቀን አይደረስም በየመንገዱ ያደረን ክለቡን አይተናል ያ በዛን ሰዓት ያ ብዙም የገጠመኝ የለም አዲስ አበባ ላይ ባለ ጉዳዩም እንደውም እዚህ ያለ ሱረስቴት ይሆናል እኔ እንኳን አስተዋውሰዋለሁ ኢትዮ ኤሌክትሪክ በጣም ትልቅ ቲም ነበር ከ90 እስከ 94 5 በነበረ ጊዜ በጣም ትልቅ ቲም ነበር ትልልቅ አያሎቹንም በደንብ አርጎ 4 5 ያገባ የሚያንበረክክ ቲም በነበረበት ሰዓት አይችሉኝም ነበር በጣም ነበር ሽቃቸውና ዳነ ማንናቸው ነው እናቸው ነው የሚቀመጡት ከፊት ነው እኔ ደግሞ ከኋላቸው ነው እዚህ የምንቀመጠውና እኛ ዋንጫውን ቀድመን አረጋግጠን 93 ላይ መስለኛል አስተውሳለሁ አረጋግጠን በጣም ነው ማበሽቃቸው እና እኛ ቀድመን ጉናን 2-0 አሸንፈን ቀጣይ ጨዋታ እነሱ ነበርና ያበሽኳቸው ይያለ በጣም በቃ አልቻሉኝም እና እነሱ ደግሞ አንድ አባዶ እየተመሩ ነበር በቃ እኔ አላሰብኩትም የሚገርምህ ግምገማ ይባላል ረፍት ላይ የጊዮርጊስም የቡናም ሁሉም ደጋፊ ያለ ልክ ረፍት ሲሆን ግምገማ ተብለን በቃ በፍቅር ነው ላይ አውጥተን እንዳውኑ መደባደብ ምናምን የለም እና ላይ አውጥተን ነበር መናወራው የዛን ቀን ግን ምን እንደሆነ አላቀም ንዴቱም ምናምን ይሆን ይመስለኛል ልክ ብቻ በቃ እንዳለ በቃ ተሰበሰቡና አንዴ ሳበሽቃቸው ግር ብለው መጡብኝ ወደ ላይ ዞር ስል ግራና ቀኝ አጠገብ ያሉት ሁሉ የሉም ከዛ ዞር ስል አንድ ፖሊስ ጥግ ላይ ቆሟል ላጣልኩ ሄድኩኝ ልብ አድርግልኝ ይላል ዞር በልልኝ አለኝ ና ዛሬ 13 አማን የዛሬ 10 ምናምን አመት ገጠመኝና እንዲገርም ነጥስ ላይ በደንብ ሰዎች ሳያስተውሉኝ የኤልፓ ቤንች ላይ ተቀመጡ እነ ሙሴ ነፍታላ የሚባሉ ተጫዋቾች እዛ ሆኖ እኔን ያዩኝ ነበር በትሪቡን በኩል ያው ጥሩ ቀሚስ ነበረች እንደ በቀለ ኮረንቲ እንደሚለብሰው ታች ድረስ ቀሚስና በሩቅ ስለምለኝ እንደውም ቀሚሱ አላስሮጥ አለኝ ሰብሰብ አድርጌ ልሮጥ ነበር እንደዚህ ተራስ አስደግፊያችን ይተዛ አሽንም ደስ ትለብሳለህ አዲስ ከናይቶ ነው ይለብሳል አይ ቆንጆ ነው በጣም ጥሩ ነው ስለ ስፖርት ጨዋነቱ ያወራ ነው አሁን ስፖርታዊ ጨዋነቱ በስታዲየም ዙሪያ እንዳለው ማለት ነው አሁን ግምገማ የምትወያዩት ነገር ምናምን ደስ ይላል አሁን እሱ ነገር አለኮ ያው ዜናው ነገር ነው እየተራገበ ያለው ማለት ነው ስፖርት ውስጥ ስፖርተኛው መጋጨት አለበት አይደል ስፖርተኛው መጋጨት አለበት ያ የነሱ ስራ ነው ተሰብሮ ሁሉ ይወጣል አይደል እንዴ ሲሮጥ ይሰበራል በሌላም ተጫዋች ይሰብረዋል ምን ይላል ያ ስራው ነው ያን አመኑበታል ማለት ነው ግን የዛን ስሜት ያንን የሱን ብስጭት ወደ ህዝቡ ማምጣት የለበትም አይደል እሱ ስራውን ሲሰራ እናንተ ዋው ትልቅ ነገር ነው ምክንያት አለኝ ይሄን ቡድን መደግፍበት ትላላችሁ ግን የሱን ንዴት ወደ ህዝቡ ጋር የሚመጣ ከሆነ ያን ጸብ ነው ያ ችግር ነው እሱ አሁን ቀደም ስናወራ የተረዳሁት ነገር እሱ ነው አንተ ምን ትላለህ ሰለሞን እኛማ የነሱን እኮ ወደኛ ካመጣ ነው ራሳችን ነጥፋተኛ እኛን እንኮ ምናመጣው በየማሰብ ሆኔ ለምሳሌ በሁለት መልኩ ነው ማየው ፕሮቮክ አደረገ አላደረገ ፕሮቮክ ማድረግ ሜዳኔ ለምሳሌ የቅዱስ ጊዮርጊስም ኢትዮ ኤሌክትሪክም የማንኛውም ደጋፊ እርስ በራስ ቢጣላ ይሄ የነሱ ነው ሜዳ ላይ ነው 90 ደቂቃ ማለቅ አለበት ብዬ ነው ማምነው ፕሮቮክ ማድረግ ብዬ ማስበው ወደ ተቃራኒ ደጋፊ ሄደ ምልክት ማሳየት ለኔ ፕሮቮክ እሱ ነው በሁለት መልኩ እንዲታይ ይፈልጋለሁ ምክንያቱም አሁን በቅርቡ የገጠመኛል ግማሽ ፍጻሜ ኢትዮ ኤሌክትሪክና ኢትዮጵያ ቡና በተጫወቱበት ጨዋታ ላይ ራሱ ሜዳ ላይ የተደረጉ ነገሮች ነበሩ የሁለቱ ቡድኖች ግን ያቺ ነገር ከሜዳ ወጣ የኛ ተጫዋች መንቀሳቀስ አልቻለም ነበር መንገድ ላይ
ገብቷል እኔ መሆን የለበትም ነበር ያ እናንተ እኔም ደሞዝ ይከፈለኛል ለምለብሰው ማሊያ ነው እዛ ሜዳ ላይ የምታደርገው ፋይት እዛው መቅረት አለበት ብዬ ነው ማስበው እኛን ግን ፕሮቮክ እስካላደረጉን ድረስ እኛ ደጋፊዎችም ሰዎች እኮ ናቸው እኛ ኮርስ በራስ ምን እንጨቃጨቀው እነሱም እኮ ይጨቃጨቃሉ ለለበሰው ማሊያ ማሸነፍ ይችላል አለበት እኔ በዚህ አምናለሁኝ እና ፕሮቮክ ሲባል ሁሉ ጊዜ እነሱ ላይ መደፍደፍ ደግሞ የለብንም ብዬ አምናለሁ ኢቭን ዳኞችን ነው ከነስተታቸው ልንቀበል ይገባል እነ ጃሉጂ ቡፎ ማን ነው ኮሊና እነሱም እኮ ይሳሳታሉ እኛ ብቻ እኮ አይደለም ስለዚህ ያንንም በጸጋን እንቀበል እንጂ የግድ ዴሊብሬት አድርገው ወይም ደግሞ በተደጋጋሚ አንተን ለመጉዳት ሲመጡ ነው ዳኞች ላይ መቀስተል የሚገባል አሁንም ቢሆን እኛ አጥር በታጠሩ አይደለም እኛንም ያደነን እኛን ራሳችን ጭንቅላታችን ነው ማጠር መቻል አለብን መሆን አለብን ቅድም ፕሮፌሽናል መሆን አለበት ምክንያቱም ከአንግል ጀርባ ሆነ አታመልጥም ሁሉ እሺ የመብራት የኤሌክትሪክ የኢትዮጵያ ኤሌክትሪክ ስፖርት ክለብ ኢትዮ ኤሌክትሪክ የሱን ዝማሬ አሰማኛ ሰው ተወራርሰናል በጣም ብዙ ነበር እኛ በወቅቱ ያው ሻምፒዮን በነበረን ጊዜ ለምሳሌ ከውጭ ወረስናት ነበረች እስቲ ኦሌ ኦሌ አሁን እንደውም ቃይሯት በተለያየ መልኩ ጊዮርጊስም ቡና የሚጠበጣል እና እንድች የምትል ጨዋታ መዘፈን በተሰፈነች ጊዜ በጣም የልፓ ጨዋታ ቶታል ፉትቦል ከሚባለው በሆላንድ የወሰርናት ነበረች ያው ብዙዎቹ ቀድሞ ደጋፊዎች ከሆኑ ያቁታል ኢትዮሌት ግን ምን ያህል ተላቅ ቲም በአንድ ወቅት እንደውም 93 ላይ እኮ ካምፕ ውስጥ የሚተኛ ያደገ ተጫዋች ራሱ የሚተኛ አይደለም ከታዳጊ ቡድን እስከ ዋናው ቡድን ተመርጠው ሶስተኛ በረኛችን ራሱ አስመርጠን የሚተኛ ባለበት ሰዓት ወላድ በድባብቲድ በሚባልበት ሰዓት እንድች የምትባል የነ ላፎንቴኖች ዘፈን ተወሰኛለች በእነሱ ዘፈን እንድች ያለ ጨዋታ ያልን ብዙ ደጋፊ ነበረን በጣም ተወርሰናል ያው እናያቸዋለን ጊዮርጊስን ቡናም ወርሰውናል ይወራረሳል ቅድም እንደውም ደጋፊ ወረሳል ነበር የኛ ጥያቄ ጀመረ ደጋፊ ወረሳል برينة تيجي منور. يورس يور. إيشي. هم سكند على سوليم. يميدرك نقدر تكس. سيمينتو. سووش من لاجس ويشلال. شيشة. كتقول تتلي بتسمي يشيل نقدر تكس. غنيونات ملكام غنيونات. سري على نقدر تكس. صد. صد. يميدرك نقدر تكس. سيمينتو. سووش من لاجس ويشلال شيشة. أجلس بلوكم أنا ما. أمس أوجي سويت شاون. كتاكو تتلي بتسمي يشيل نقدر تكس. غنيونات ملكام غنيونات. سري على نقدر تكس. صد. أها. نبيات بتشنيو أسيت دقافينش. يفاصل كنما. بتشني عاد اللهم. أي كان نسوق سميتي. بس يسوي دقافين. كنا السوريال كوس. نبيات من دنا مسريو. يقل بيزنس لاين مسرو. يراسي يقلها. يقل شنو؟ عقبة الشال؟ أنت وين؟ كان من قال ليني. من قال لينش ليش؟ لجالي. لا تقاتش ولا مين؟ أبراتك أنا لا تقاتش. سايونو بمكنيات. سايونو بمكنيات. عارفه. إيش من قال لينش؟ يفاصل كنما صدق في سنتك زيونش. actually ولا تعمت بريمير ليج كمقباتو جماش لاينا بريمير ليج كجباو حلا وانا كذا في استاديوم قبتش تاكلش استاديوم سلس ابو نغرين استاديوم زوريا ምንድነው ምክንያቱ ጸቡ በሴት ነው ማን ነው ጸቡ ብዙ ጊዜ የሚፈጠሩት የዳኛ ተጽዕኖ ብዙ ክለቦች ላይ ዳኛ ተጽዕኖ አብሶን አይን ላይ የገቡ ክለቦች ላይ ዳኛ በጣም ብዙ ጊዜ ተጽዕኖ ያደርጋል በጥበጡን መጀመሪያ የሚጀምሩት እነሱ ናቸው ከዛ ስተት ነው የሚፈጠረው ከዛ በኋላ ያው አንተም ተው የሚል የለም እንግዲህ ወደ እንትኑ እንገባለን ትክክል ስለዚህ አንዱን ጎል ሌላ ቦታ አንዱን ጎል ሌላ ቦታ ሞከርነው እናላ እንዳይሆን ደግሞ ዳኞቹ አያዩም አሉ ስታዲየም ውስጥ ብዙ ነገር ነው ያለው በጣም ብዙ ነገር ነው ያለው ስታዲየም ስለዚህ ከዋናው ከስፖርቱን ከሚመሩ ሰዎች ኃላፊነት አለባቸው ማለት ነው ስፖርቱን የሚመራው ሰው ጠንቃቃ መሆን አለበት ወይ መሃል ያለው ዳኛና ሌሎች ዳኞች እንዲጨመሩ ማድረግ በርከት እንዲል ማለት ብዙ የሰው አይደል የሚመሩት ሰባት ዳኛ አብሮ ፌር የሆነ ነገር እንትን ቢያደርጉ ጥሩ ነው አንድ አብሮ ቢኖ 11 ተጫዋች 11 ዳኛ አብሮ እንዲሮጥ ማድረግ
እሺ 25 ሰከንድ አለሽ ነቢያት በጣም ደስ ብሎኛል ስለመጣሽ ባይዘው በዚህ አጋጣሚ ማስተላለፈው መልክት አለ ፋሲል ከነማ የተመሰረተው 1960 ነው አሁን 50ኛ ዓመታችንን ለማክበር በዝግጅት ላይ ነን 50ኛ ዓመታችን ነው 50ኛ ዓመት ምን አድርጋችሁ ታድማችኋል ከየት ነው የት ነው ጎንደር የትራንስፖርትስ እዚች ዋሊያ ስፖንሰር እሺ በምንድን ነው የምታከብሩት ያው በተለያዩ ዝግጅቶች እንትን የተባሉ አሉ ግን ያው የቀድሞ ተጫዋቾች አሉ እዛው የሚኖሩ የቀድሞ ተጫዋቾች አዎ ገና ሲመሰረት ክለቡ ሲመሰረት የነበሩ ትግል ፍሬ ነበር የሚባለው እሺ እና ክለቡን የመሰረቱ ሰዎች አሉ አንጋፋ ማን ናቸው የምታስታውሻቸው ስማቸውን አላስታውስም ስንት ጊዜ ስሙን ቀይሯል ብዙ ጊዜ ነው የቀየረው ስሙን ማለት ነው አሁን ፋሲል እኔ አማቃው ትግል ፍሬ ሲመሰረት የነበረውና አሁን ፋሲል ከነማ ከዚህ በኋላ ፋሲል አይቀየርም እርግጠኛ ነሽ በኋላ እንዳታንከራቱ አይቀየርም እሺ ቤተሰብሽ ምን ይላል ስለ እግር ኳስ ደግፊ ስቴዲየም ላይ ነው ስትይ ምን ይልሻል ያው የማንም ቤተሰብ አይደግፍም አብሶ ሴት ሆነ ይጋብዳል አዎ ባሌ ብቻ ነው እጮኛዬ ማለት እሱ ብቻ ነው የሚያበረታታኝ እዛ ነው ሊያገኝሽ የሚችል እንግባ እንጂ ዛሬ የለው እንዴ ዛሬኛ የለው እንዴ የት ነው ዛሬ ሲኒማ እንሂድ ምን ይልሻል ቤተሰብ ደስ አይለውም ቤተሰቦች አይፈልጉም የትም ቦታ ያው ካለው ሲቹዌሽን ጋር ጥሩ እንትን የላቸውም ብትሄድ ትደባደባለ እንደዚህ ትላለ ትጻባለ ምናምን ብለው ስለሚያስቡ አይፈቅዱም እሱ ብቻ ነው ስፖንሰር ያደረገ የሚልከኝ ማለት ነው አሁን ዝማሬውን በይልኛ የምትወጁን ሁሌ አፍሽ ላይ የሚመጣውን የፋሲል ከነማ ዝማሬ ደጋፊ ነን እኛ ደጋፊ ነን ከልብ ደግነት ያለ በውስጣችን ደጋፊ ነን እኛ ደጋፊ ነን ደጋፊ ነን እኛ ደጋፊ ነን የደስታ ምንጭ ነው ፋሲል ከነማ አንግቦ የገባ የጎንደርን አርማ እጅግ ተሻጋሪ ባለ ብዙ ዓላማ ገና እናሰማለን ገና ለፋሲል ከነማ ብዙ የድል ዜማ ፋሲል ከነማ በለው ፋሲል ከነማ በለው ባላው እሺ ባላው ማናም ሻለው እሺ 25 ሰከንድ አለሽ በጣም ጎበዝ ነቢያት እንዲህ ስሎ እየዘፈናችሁ ነው የሚፈጠረው ኦሆ ያይላ ኦሆ ምንድነው ከዛ ባላው ቆንጆ 25 ሰከንድ አለሽ ነቢያት የሚደርቅ ነገር ጥቀሽ የሚደርቅ ነገር ቅጠል ሰዎች ምን ሊያጨሱ ይችላሉ ሰንደል ከተጎተተ ሊበጠስ የሚችል ነገር ጥቀሽ የኤሌክትሪክ ገመድ ስር ያለው ነገር ጥቀሽ አትክልት የሚደርቅ ነገር ጥቀሽ ቅጠል ሰዎች ምን ሊያጨሱ ይችላሉ ሰንደል ከተጎተተ ሊበጠስ የሚችል ነገር ጥቀስ ኤሌክትሪክ ገመድ ስር ያለው ነገር ጥቀስ ምን አልሽ ነቢያት አትክልት መጥፎ አይደለም አሁን 50 ሰዎችን እናያቸው ባላው የሚደርቅ ነገር ጥቀስ አንደኛው አልተመለሰም ልብስ አንደኛው ልብስ ነው ሁለተኛው አትክልት ነው የሚደርቅ ነገር ሶስተኛው እንጀራ ነው አራተኛው ሰው ነው ማን ነው ሬሳ ነው እሺ ሰው
ሰዎች ምን ሊያጨሱ ይችላሉ? አንደኛው ሲጋራ ነው፣ ሁለተኛው እጣን ነው፣ ሶስተኛው ወይራ ነው፣ አራተኛው ከሰል ነው። ከሰል እኮ አይጨስም። እግዚአብሔር ያሳያችሁ። እነዚያም ሰዎች እንደቀለዱ ከተጎተተ ሊበጠስ የሚችል ነገር ጥቀስ። አንደኛው ገመድ ነው፣ ሁለተኛው ላስቲክ፣ ሶስተኛው ጸጉር ነው፣ አራተኛው ቅጠል ነው። የሚጎተት ባላ ስር ያለው ነገር ጥቀስ። አንደኛው ዛፍ ነው፣ ሁለተኛው ቀይ ስር ነው፣ ሶስተኛው ካሮት ነው፣ አራተኛው ጸብ ነው። ማን ነው? ጸጉር ነው። የሜዳ ውበት የቅዱስ ጊዮርጊስ የመከላከያ የመብራት የኢትዮጵያ ኤሌክትሪክ እንደገና የፋሲል ከነማ ቡድን ቤተሰቦች 60 ነጥብ አምጥተዋል። 60 ነጥብ አምጥተዋል። የሜዳ ውበት እነ ቡና እንደገና ፋሲል እንደገና ደግሞ ደደቢት እንደገና ወልዋሎ 60 ነጥብ አምጥተዋል። 60 ነጥብ አምጥተዋል። ለመጀመሪያ ጊዜ እኩል ነጥብ ለመጀመሪያ ጊዜ 25,000 ብር ወደሚያስገኘው ሁሉም አልፈዋል። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። 4 ዊል ድራይቭ ከፍ ያለ መኪና ማንም ያልነዳው 00 እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ ማንም ያልኖረበት አሁን የሜዳ ውበቶች የ7 ቡድን ደጋፊዎች የኢትዮጵያ ፕሪሚየር ሊግ እንደገና ደግሞ የብሔራዊ ቡድናችን ደጋፊዎች ናቸው። ሁላችሁ የኢትዮጵያ ፕሪሚየር ሊግ የኢትዮጵያ ብሔራዊ ቡድን ዋና ደጋፊዎች ብዙ አሉ። ይሄ ያው የሁሉም አመለካከት አንድ ነው። የሁሉም አመለካከት አንድ ነው። የሁሉም አንድ ነው። በምልክት ነገሮችን በመግለጽ 25,000 ብር የሚያስገኘው ቦታ ላይ ደርሰናል። ድምጽ ቦታ ተቻለ መጠቆም አይቻልም። ሶል አግብታላ? ሶል ልጆች አሉ? ሁለት ልጆች አሉ። እነዚሁ ወንዶቹ ወንዶች ናቸው። የወንድ ልጆች አባት ነው። ሽማግሌ ትልካላ? ድጋሚ አረ ወደፊት ለልጆቹ ሽማግሌ ይላክብኛል። በእነሱ ጊዜ ይላክብኛል። አረ በእነሱ ጊዜ ክፉ ጊዜ ይመጣል እያለ ነው። እሺ አሁን እንጀምራለን። አቼ ዝማሬውን አላልከኝልኝም እኮ ቅድም የስሜ የወጣበትን ነገር የነገርከኝ የቅዱስ ጊዮርጊስ ክለብ መዝሙሩን እስቲ አንተ አፍ ላይ ሁሌ የሚመጣው ነው። ሳንጂዬ የኔ አንተም ባየው አይኔ ሌላው ለም ሳንጂዬ የኔ አንተም ባየው አይኔ ሌላው አዜምልሃለሁ ሌላው ለም በትግሉ ጉልበት ሌላው አዜምልሃለሁ ሌላው ለም በቻልኩት አንደበት ሌላው ለምን ይክናትና ሌላው ለምን ያልቆራስቆኛል ሌላው ለምን ያንተ መደገፌ ሌላው ለምን አንዱ ሰው አድርጎኛል ሌላው ለምን ኦ ላላላላላ ቅዱስ ጊዮርጊስን ዘወትር ይቀለኛል ጊዮርጊስን ዘወትር ይቀለኝ ሌላውማ ምን ያደርግልኛል? በጣም ነው የምናመሰግነው። ቴዎድሮስ አንዱ ዝማሬ በልልኛ። ያው ልጀምረዋ? እሺ አይሻልም? እንደቀደሙ እሺ አማሬሳኦ ነባኛታ ጦሩ ያሃ ያመናል በለው ያመናል በለው መጣ ምድር ጦር አይኑን አፍጥጦ ወይ መደበቂያ ትንሽ ቁጥቋጦ
ይበልሃል ይበልሃል ጅቦ ይበልሃል ጅቦ ይበልሃል ጅቦ ይበልሃል ይጎረድምሃል ይበልሃል ጅቦ ይበልሃል ጅቦ በጣም እናመሰግነው ኦኬ እንቀጥል ኢሊጎል ኤላኒቲ ጎል ፍጹም ቅጣት ምት ጎል መናገር አይቻልም ቃል በቃል በተቻላችሁ መጠን እሺ እንቀጥል ገበሬ የክልል ሜዳ ማሳ ቁጥቋጦ እምቦጭ አረም የጣና አረም እንቦጭ እንቦጭ ብራቮ አይለ ጎንደር ቅርብ ስለሆነ አንድ ላይ ነው እሺ እንቀጥል ቴሌቪዥን ኢቢኤስ የኢቢኤስ ቴሌቪዥን ነው ነው እሺ ብራቮ ሳት ኤሌክትሪክ ታብ መጻፍ አይቻልሽ ኮርና ብራቮ ኮርና እንቀጥል ብሔራዊ ቡድን ደጋፊ የኢትዮጵያ ብሔራዊ ቡድን ደጋፊ ፉትቦል ፌዴሬሽን የእግር ኳስ ፌዴሬሽን የኢትዮጵያ ብሔራዊ ቡድን አሰልጣኝ አቦክ የክለብ ኃላፊ የኢትዮጵያ ብሔራዊ ቡድን አስተዳደር የኢትዮጵያ እግር ኳስ ፌዴሬሽን ፌዴሬሽን ብራቮ ደጋፊ የደጋፊ አችን ነው ናቲ አለ እሺ ቦክስ የደጋፊ ጻፍ አለ ግን መስራች ያውቀዋል የራሱ ተጫዋች ተጎድቶ ሲወድቅ ተጎዳ ተጫዋች ፌንት ያደረገ ፌንት መሞት የሚጥል በሽታ ፋሲል ከነማ ጊዮርጊስ መከላከያ ኤሌክትሪክ 25,000 ብር 25,000 ብር ወስደዋል እኔ ራሴ ታንክ 25,000 ብር አሁን ነገሮች በመልክት በመግለጽ 25,000 ብር ወደሚያስገኘው ቦታ ላይ ደርሰናል። የሜዳ ውበቶች ቡና፣ እንደገና ደግሞ ወልዋሎ፣ እንደገና ደግሞ ፋሲል፣ እንደገና ደግሞ ደደቢት እዚህ ያሉ እነዚህ የኢትዮጵያ ፕሪሚየር ሊግ ደጋፊዎች፣ እንደገና ደግሞ የኢትዮጵያ ብሔራዊ ቡድን ደጋፊዎችን ያጠበቁት ግን ጠረጴዛን መጠቆም አይቻልም። እሺ
ፍየል ላም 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 ከብት ሴት ከብት በሬ ጥጃ ጥጃ ሞክር እንጂ አንበሳ ቆሻሻ ሂድ መናቅ መናቅ ማንቃፈፍ ማንቋሻሽ ዋና ሰጥቶ መግባት ጥልቅ መስጠም መስመጥ መስመጥ ዘሎ መግባት መጥለቅ መጥለቅ ጡት ማጥባት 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 ወጥ ጡት ማጥባት ድምፅ አወጣ ማውጣት አለ። እሺ ይሄ ካንስል ጡት መጥባት እሺ ማሊያ እሺ እንጀምር። ፈረስ በግ ፍየል ትንሽ ፍየል ወጠጤ ፍየል በከል ትንሽ ፍየል አዳጊ ፍየል ላም በሬ በግ ጥጃ ኦኬ እሺ ቀጥ መጥፎ ነው። እሺ አሪፍ እንቀጥል። ደጋፊ ስታዲየም ኳስ ማየት ተመልካች ብዙ ተመልካች ቲፎዞ ተመልካች ጨፋሪ ደጋፊ ተመልካች ብዙ ሰው ክቡር ትሪቡን ስታዲየም ደጋፊ ብሔራዊ ቡድን ባንድ ላይ ደጋፊዎች ማህበሩ መሰብሰብ የኢትዮጵያ ብሔራዊ ቡድን አስጨፋሪ ባንድ ላይ ደጋፊ ክምችት ጸብ መወራወር ረብሻ ድንጋይ መወርወር ደጋፊ ለደጋፊ መወራወር ረብሻ የደጋፊዎች ጠብ የደጋፊ ረባሽ ደጋፊ ቅድም ስናወራ ስለነበር ረባሽ ደጋፊ ረባሽ ደጋፊ ሊኖር ይችላል። ወክ መንገድ ደረጃ ትራክ ደረጃ መውረድ መውደቅ ደረጃ መውረድ መውደቅ ደረጃ መውረድ መውደቅ እንቅፋት እንውረድ ሄደ መውረድ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፍ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። 4 ዊል ድራይቭ ከፍ ያለ መኪና እንደገና በተከታታይ 7 ጊዜ አሸነፍ የፈለገበት አምሽቶ የፈለገበት ውሎ ወደ ቤቱ መሄድ ይችላል። ስለዚህ ቤት አለው። ባለ 3 መኝታ የሎፍ ሪል ስቴት አፓርትመንት ደደቢት፣ ወልዋሎ፣ ፋሲል ከነማ እነዚህ የኢትዮጵያ ፕሪሚየር ሊግ ደጋፊዎች እንደገና የኢትዮጵያ ብሔራዊ ቡድን ደጋፊዎች በምልክት ነገሮችን በመግለጽ 25,000 ብር የሚያስገኘውን 150 ነጥብ ያመጡ 150 ነጥብ 25,000 ብር አያስገኝም።
150 ሲባዛ በ20 3000 ብር አላችሁ 3000 ብር አላችሁ ይህ የቤት ቴሌቪዥን የቤተሰብ ጨዋታ ነው እኔ ነፃነት ወርቅ ነባላል የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮክ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮክ ቲቪ ያለመቆራረጥ መከታተል ይችላሉ። ሮክ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን